ግጥሙ ርዕስ አንሃሮ ታይኋሪ። አንሃሮ ታይኋሪ ንቃሩሽ ያጀግር ያነቃር ቲመስር በቁን ሰብ ይቀጥር ያንሃረች ነፍስያ እያሃርሁ ትትር ሀቅሁ ታቸች ባጢሉሽ ትኬኪር ሰቦ የሁሽታው አንሃሮት የደፋ በአንሃሮትሽ ደነ ያትምቃሪ ነታ አባ የህሽታውሽ ሀሩም የትሟሖሪ የሸጣን መዝናኛ መጫወች አይሁሪ በቁርአን በሐዲስ ማስረጃ የነን ቃር ትታዩሽ ነበርኸ ትትር አሽቃር ታሽቃር የህሽታው ቲውርከ ትሽንቅ ይንጣር ይመስርኸ ባነ አኸ ይጠቅም ቃር እኳ ከምሱ በኸ ጫታኸ ትስየ አማቲ ቸኖቴ በኸንታ ትጥቅየ በዲን የነዘንጋ መምሩ ይጭየ ጫትሁታ ቢከር አንኸረድዋ ቃር አውገረ ሽረነ አፓሽቃር ታሽቃር የጠወጪ ዱንያ በረኪረሳ ቃር አማትሁታ ቢከር አቻይቸኝ ሙቃር ምርወሩ ሚዝረኩ ማስረጃ ሄነን ቃር እኳ መርገገቢያው በሩም ዳፒቸኩሪ ዝማሞጃት ቢነ ንቃሩሽ ይጥረጥሪ ታተኸ ባለፈ አሽቃር ታንቸነቢ አንኻሮ ታይኳሪ ዳፋ ቢያት ኬሽኸ ተክርንታ ብራ ግን ከራት መጥር አደራ አደራ ትታይ ነፐርኸ የኬሸ የኬሸ አንኻር ሆንቲ ህርሸ ዲናይ ፈቁድ ነኸ ሆይትሻቄ ነታ ባጢን ወሸኸ አንኻሮ ታይኳሪ የቁባበይ በኸ ጉንድራ ወንድኸ አብሪት ወጣኸ እግዛናሁ በኸ ቆት ደረጋንን ሁተረሳናኸ የአብሪ ሼህ በኸረ ጥራኖ አምባከ የጎይታ ረዳት ግን ስር መስሩከ እዝክት ይውርከ ቂናም ይመስርኸ ተውሂድ ውሪሁታ አሃን ገፋናኸ እያከ ናዕቡዱ ወእያከ ንስተዒን በህታ የባኸ ተሰላት ፍትወጣ ቃላሃ ፈረስኸ እግዛናሁ በኸ የህሽታው ቢውርከ እንክም ተግራ መጥኸ እንክም ተብራቀጥኸ አንኻሮ ታይኳሪ አላህ በቁርአነታ ጅማ ዘዘናኸ ባይ በኸ ታንትየ የሊቃ የወርኸ አሃ አንኻር ሆንታ ሸይጣን ይጩድ በኸ ሊቃ ፈርዱ በረ ማና ዘዘናኸ ታትሂን ታትሂን ነፍስ የጃንኸ ቢዳሁታን ሱና ይመስርኸ አንኻሮ ታይኳሪ በቁርአን በሐዲስ የሁሸት ዋሆሪ ማውሊድና ክብር ትብር ክርንስን ቅየኸ በዲንሽነታ ታይተያቸኘኸ ትዛዘህኑ ጣስኸ መውሊዳ ከበርኸ ማስረጃ ቢውርከ የከሌሺህ በኸ አንኻሮ ታይኳሪ አዲስ ቃር ሰነፍኸ አዲስ ቃር ትፍረፍር አዲስ ቃር ታፍራፍር የዘመር የዲንጋ ወሃቢያው ትብር ንቅረባረ ዘርማ ተመስጊት ታባረር ያስመን ትብር ያንቅን ትብር ንቀኸረሽ አላህ ሻነሽ መደር አትሂር አንኻሮ ታይኋሪ በቁም ሰብ ይቀጥር ሰተት ሚያ ታውም ሰው አይተይ ያሪ ያባንና ከረ እምነት መምሪውሪ ዳዊት ወረዞ ዋቅሜት ይውሪ አበድ ጋር አይንና ስቦሩምታ ትየብሪ አንኻሮ ታይኋሪ መዚተው አንሰራን ብዘዘንጋ ነረ አትቃርባይ ሂረ የሸጎረይ ወረ ሱስ ባተርፈታ ጨቆሰ ቸከረ አክራማ ውርደታ ውጣኒ ቦረን እምባቀው በረታ አንፋጨ አወን ጭዛሙ በረታ ሁትኬከረን አንኻሮ ታይኋሪ ስሙት አስር ዲንጋ ጎይታመ ቢጨኒ ሳምሩ በሩምታ ሲቲ ይጀብሪ አላህ ታዊታንተ ሰው አይተያሪ ሞትሽ በቸኘጋ አትሰብ አይጀብሪ ዲነል ኢስላም ሙሉ ገኩሩም የኋሪ በቁርአን በሐዲስ እንዲያንቀታሺ በቁርአን በሐዲስ እንዲያንቀታሺ ቃፈ ጠረታ የሁንዲ የጥቃዊ ቢስሚላሂ ሽነ ቃዋ ጀባ ይውሪ የብሰበሶ አጥም ሽወህኑ ይሜዝሪ በዲኒ የነቃ ራማት ቃዋ ይውሪ ቢሰግጁ ከመስጊድ ገፎምታ ያፍራፍሪ አንኻሮ ታይኋሪ ሰላዋት ቢኸር ዝመታ አዲስ ሙቃር በቁርአን በሐዲስ ማስረጃ የነንቃር የታውየ ትከ ንብረት ይብዘብዝቃር የታውየ ትከ ንብረት ይብዘብዝቃር ወይገ ኪተህ አንኻርኸ ወይታትኪረ አንቸኸ በግት ወርየ እንክ ተፍራፈርኸ አፈር ቃውነ ኸረ ዝራም ቢወኹሪ ያርጪ ቃር ሳዊታ እቀብረ ይውሪ ዝራም ይቸኘኸ ቀብሪት ሞጀኒ አንኻሮ ታይኳሪ ቃውነ ይወጣታ ዘር ይገባኸ አፈር ይዝመስብታ ቡቃይ ይረማኸ ጠነቀታ አንትየ በአፈር ይወጥቀኸ አናሸነረዊ ምራውራኝነኸ ያሸኸን እንቁራ ጭዋጩየ ኸረ ከረታ ቅየታ ሁት በግር ወረ ታላሐ ቡች ቃር ዝኪ ፈጥር ቃር እንዴ ባይተይነር አንኻሮ ታይኳሪ ባት መደር አሸሁ ንቃር ይገርም ቃር ተገግመታ በላይ ንቅየሽ አዊ ቃር ሐቅ ባጢ ላፈንኪ ቅራቅር ቃር የሰብሰነ ፈታ የአላህ ሐቅ ይች ቃር ላ ተልቢሱ ልሐቅ ቢልባጢል ወተክቱሙ ልሐቅ ወአንቱም ተዕለሙን የፈጠረ አላህ ዝካ ቲብርኸ እጋ ምርኸርኸታው ምነገደናኸ ጥሙ ርዕስ አንኻሮ ታይኋሪ አንኻሮ ታይኋሪ ግጥሙ ርዕስ
ለካ ወዳጅ ነው ጠላት። በስም የኖሩ በስም አጭበርብረው ማንነት ደብቀው ማንነትን ቀብረው ወዳጅነን ያሉን አፋቸውን ሞልተው እውነት መስሎኝ ነበር ለካ ሳላውቃቸው። ቅጠል እየበሉ ድቤ እየወገሩ ያልተባለው ነገር ሲቀበጣጥሩ ምንም ሳያፍሩ አላህን ሳይፈሩ ከጥሩ ከመጥፎ ሲያግበሰብሱ በሰዎች ሐቅ ላይ ቁመው ሲደንሱ ለእኔ ለእኔ ብለው ሲያተረማምሱ አይኖቼን አትኩሬ ህልና ያንቅቼን ስመለከታቸው ለካ ዛሂድ መሳይ ሲፋ ቆሻሻ ነው። አሁን ወዳጁን ይናገር የሰሃቦች ታሪክ ይፈተሽ ይመርመር የዘይድ ኢብኑ ዲናህ ፍቅር ይመስክር የአቡበክር ስዲቅ ፍቅር ይናገር ረዲያላሁ አንሁም። አፍቃሪ ነኝ ባይ አጭበርባሪ በስቶ በስቶ ስላየውኝ ጠላት እንደሆነ አካሉን ሲነግረኝ የሱናቸው ጠላት አፍቃሪ ነኝ አለኝ ሃ